ብለን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ የምናነበው የመጽሐፍ ቅዱስ ክፍል ቅድም ስድስትና ሰባትን አንብበናል። አሁን የምናነበው ከማቴዎስ ወንጌል ምዕራፍ 13 ላይ በጣም ብዙ ጊዜ ሰማችሁት ያነበባችሁት በስብከትም በትምህርትም መጽሐፍ ቅዱስ ጥናትም ምናልባት ያጠናችሁት ክፍል ነው። ነገር ግን የእግዚአብሔር ቃል ሁልጊዜም አዲስ እግዚአብሔር ቃል ሁልጊዜም አዲስ ባይሆን ኖሮ መጽሐፍ ቅዱስን አንድ ጊዜ አንብበነው ይበቃል ነበር። ማናቸው መጽሐፍ አንዴ ቢበዛ ሁለት ስታነቡት ይሰለቻል። ሁሉ ነገር ታቁታላችሁ፣ ተርኩት ተባሉ ትተርኩታላችሁ። መጽሐፍ ቅዱስን ግን አንድ ምዕራፍ አንድ ሰው ተርክ ተብሎ ያንን ምዕራፍ ሲተርከው የሚገልጽልን መግለጽ የሚረዳው መረዳት ሌላ ሰው ደግሞ ራሱ ሌላም ባይሆን ያው ሰው ነገር ጨምረ በልብንለው ለገበሌላ መገለጥ ያንን የሚተርክ ለምን የአምላካችን ቃል ያው የሆነ ቃል ነው። ስለዚህ ደግመንም ብንሰማው ደጋግመንም ብንማረው በዛው ውስጥ ጌታ ደግሞ የሚያሳውሰን የሚያስተውሰን የተለየም ሐሳብ የሚያስተምረን ነገር ስላለው ማቴዎስ ወንጌል ምዕራፍ 13 በመጀመሪያ ከቁጥር 1 እስከ 9 እናነባዋለን። ቀጥሎ ደግሞ ከ18 እስከ 23 ያለውን እናነባዋለን። ሐሳቡ አንድ ነው። አንደኛው ምሳሌው ነው፣ አንደኛው ትርጉሙ ነው። በዚያም ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ህዝቡም ሁሉ በወደቡ ቆሙ ነበር። በምሳሌም ብዙ ነገራቸው እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በሾክ መካከል ወደቀ፣ ሾክም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100 አንዱም 60 አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላልና ጌታ ኢየሱስ ክርስቶስ እንዲህ አይነት ቃል የተናገረበት በተለይ የመጨረሻው አቁታ የነበርኩት የሚሰማው ጆሮ ያለው ይስማ በጣም ውስን ቦታ ላይ እና በደንብ የምናገኘው ራእይ ምዕራፍ 2 እና 3 ለ7ቱ አብያተ ክርስቲያናት በላከው መልእክት ላይ ነው። እና የሚሰማ ጆሮ ያለው ይስማ ሲል እና እውነት እውነት ላችኋለሁ ብሎ ጌታ የሚናገረው ነገር ጠንክረን ልንሰማው ልናተኩረው የሚገባበት ነገር ነው። እግዚአብሔር ቃል ሁሉ አተኩረን ልንሰማው የሚገባ ነገር ነው። ግን ጌታ እውነት እውነት ላችኋለሁ እያለ የጻፈበት የተናገረበት ቦታ አለ። በአብዛኛው ዮሐንስ ወንጌል ውስጥ እናገኛለን ይህንን ክፍል። እንደገና ደግሞ የሚሰማ ጆሮ ያለው ይስማ የሚለው በጣም ወሳኝ የሆኑ መልእክቶች ላይ ነው ጌታ ኢየሱስ ክርስቶስ ይህን የተናገረው። ለሰዎች እንኳን ጨዋታ ስናጫውታቸው ወይ የሆነ ነገር ስንነግራቸው አቴንሽን እንዲሰጡን ፈልገን የምንነግራቸው ጊዜ አለ። አሁን ለምሳሌ ነግራቸውና እቺን በደንብ ስማኝ የምንልበት ጊዜ አለ። ምክንያቱም ስንነግራቸው አይናቸውም ወደኛ እያየ ጆሮአቸውም እያደመጠ ሆኖ ልባቸው ላይ ያደምጥ ይችላል እና ግን ልባቸው እንኳን ሊያመልጠው የማይገባው ነገር እቺን በደንብ ስማኝ፣ እቺን ብቻ በደንብ ስሚ እንላለን። ምክንያቱም ያ ነገር ከዛ በፊት ለተናገር ነው ከዛም በኋላ ለምንናገረው ቁልፍ ነገር ያ ሐሳብ ከሚያመልጣቸው በፊትና በኋላ ያለ ነው ቢያመልጥ ይሻላል እያልን ነው ማለት ነው። ጌታስ ክርስቶስም እንግዲህ የሚሰማ ጆሮ ያለው ይስማ ብሎ የተናገረው መልእክት በጣም አስፈላጊ ነገር ነው። በመሰረቱ ይህ መልእክት ትርጉሙ ስንመለከተው አሁን እናነባዋለን። ከዚሁ ምዕራፍ ቁጥር 18 ጀምሮ ያለው ስናየው ሁለት ክፍሎችን አይመለከትም። አንደኛ አላማኞችን አይመለከትም። ሁለተኛ ደግሞ አማኝ ሆኖ ቃል የማይሰማውንም አይመለከትም። አያችሁ፣ አማኝ ሆኖ ይሄ ቃል የተጻፈላቸው አራት ክፍሎች በመንፈሳዊ ደረጃቸው ከፍ ያሉ ናቸው። ይብዛም ይነስኮ ከፍ ያሉ ናቸው። ማለት አራቱንም አንድ የሚያረጋቸው ነገር ሰማ የሰማ እያለ ይናገራል ጌታ ትርጉሙ ሲናገር። አራቱንም አንድ ነገር የሚያረጋቸው ቃሉን የሰሙ ናቸው። ግን እኮ አማኝ ሆኖ ቃል አለመስማትም አለ፣ ከቃል መራቅም አለ። እና ይሄ ነገር እንግዲህ እኛ እዚህ ውስጥ እንደሚመለከተን እዚህ ውስጥ ራሳችንን እንደምናገኘው በጣም እምነቱ አለ። ትርጉሙ ሲናገር ምሳሌው እንዲነግራቸው ፈልገው ነበርና እንግዲህ እናንተ የዘሪው ምሳሌ ስሙ አለና
የመንግስትን ቃል ሰምቶ ስም ቃል ሰምቶ ነው የሚለው በማስተምውል ሁሉ ክፉ ይመጣል ክፉ ነገር ይመጣበታል አይደል የሚለው ክፉ የሚለው ሰይጣን ነው ለቃሚው ዲያብሎስ አስቀድሞ የነበረው ላይ በወፎች የመሰለው ነው እና ይሄ ክፉ ቃልን የሚለቅመውን የእግዚአብሔርን ቃል ስንሰማና ስናስተውል እንደሚከናወንልን ነፃውተን በነፃነት እንድንመላለስ የሚያጠናት እኛ ተሻግረን ሌላውን እንደምናሻግር እኛ በርተን ለሌላው እንደምናበራ እኛ ጣፍተን ጫልጫ ቢሆን ብሏል ጌታ ኢየሱስ ክርስቶስ ገባችሁ ጨው በመጀመሪያ ቴስቲ የሚሆነው ለራሱ ለጨው ጫልጫ ቢሆን በምን ይጣፍጣል እንዳልና በመጀመሪያ እኛ ጣፍተን ስለሆነ እኛ ከጣፈጥን ምድርን እንደምናጣፍጣት ክፉ ስለሚያቅ መስማቱን ማስቆም ያቀተው ማስተዋሉ ለማስቆም ይዋጋናል። ስለዚህ ነው ብዙ ሰው የእግዚአብሔርን ቃል ሰምቶ አያስተውሰው ለምን ማስተውሰው ብትሉ አላስተዋለው እንደቀላል ነገር እንዳታዩት። እሁድ ምንድነው የተባረው ብዬ ብጠይቃችሁ ምን ትነግሩኛላችሁ? አርብ ዕለት ስንጸልይ በጸሎት የሚያገለግለን ወንድም እንዴት አይነት የእግዚአብሔር ቃል እየጠቀሰ መራ? ቅዳሜ ዕለት በቤተሰብ ትምህርት ላይ ምን ነገር ይዘናል ምን ይዘው? የወዲያኛው ማክሰኞ ምን ነበር የተማርንበት ርዕስ? አያችሁ ያላስተዋለ ሰው አያስተውሰው። ራሄው ሉሩቅ ነው ዛሬ ማለዳ በጥሞና ጊዜያችን ያነበብነው ምንድነው ብንል ቶሎ ይመጣልን ይሆን ለመስራቾ ወገኖቼ? የእግዚአብሔርን ቃል for the sake of ማንበብ ምናነበው ከሆነ ሰይጣን አጠገባችንም አይሽከረከር ጉዳውም አይደለም። ምክንያቱም ኤቲስቶችም ለመከራከሪያ እስላሞችም ለመከራከሪያ ያልተለወጡ የባይብል ስኩል አስተማሪዎችም እንደ ፕሮፌሽን እንደ ሙያ ለማስተማሪያ በደንብ ያጠኑታል። ሁሉም ግን ማረጉት አንድ ነገር አለ አያስተውሉት። ቢያስተውሉት ኖሮማ ሊከራከር የፈለገበት ቃል ሊከራከርለት ለቃሉ ይነሳል። ለምን አስተውሎ ይለወጥበታልና አስተማሪው ራሱ ይማርበትና የተማረ አስተማሪ ይሆን ነበር ወይም ደግሞ እኔ ራሴ አልተማርኩም ብሎ ሁነቱን በቅንነት ይናገር ነበር። እና ቀላል ነገር አድርገን እንዳናየው ብላለላችሁ መርሳት ችግር ስላለብኝ እንዳንል የመርሳት ችግር እኮ ያለበት ሰው ማለት ይሄ እንደሚባለው ይሄ ዳይሜንሽን ምናምን ያለውን ችግር አይደለም ላችሁ አሁን ዝም ብሎ ሰው ጤናማ ሆነ እንጃ ብዙ ጊዜ እኮ እንደው ረሳለሁ ቶሎ ነው ነገር መረሳው ምን ነው ነገር አለ ግን እኮ ብታስተውሉት የማትረሱት ብዙ ነገር አለ። ይሄ ማትረሱት ብዙ ነገር ምን ምንድነው ብትሉ ወይም ደን ጨምረ የማንረሳው ብዙ ነገር ምንድነው ብንል አቴንሽን የሰጠነው በህይወታችን ዋነኛ ያደረግነው ደጋግመን እናስታውሰው ደጋግሞ ማስተዋወስ ሌላ ነገር አጥያት አለ። ብዙም ያስፈልጉን ብዙ መልካም የሆኑ የሚጠቅሙ ምናልባት ከእግዚአብሔር ቃል ጋር በቀጥታ ያልተገናኙ ሊኖሩ ይችላል። ግን መልካም ሁሉ ከላይ ስለሚመጣ መልካም ያላቸው ነገሮች በቀጥታ ባይገናኙ ከመንፈስ ቅዱስ ጋር ግን ይገናኛሉ። ለምን? መልካም ነገር ሁሉ ከሰማይ ከብራናት አምላክ ስለሚመጣ እና አንረሳው እንደሱ ያለው። ስለዚህ የእግዚአብሔርን ቃል አቴንሽን ከሰጠነው አንረሳው እና ቃሉን ሰምቶ በማያስተውለው ላይ ይችላል አድርጉልኝ። ሰይጣን እንዳያስተውል አላደረገው። ሰይጣን እንዳያስተውል አልተዋጋው። ራሱ ነው አለማስተዋልን የመረጠው። ራሱ ነው ቃሉን ናቀናቀ ወይም ደግሞ ቀለል አድርጎ ገረፍ አድርጎ አንብብ ያለው ለማለት ያን አንብቦ የሮጠው። ገባችሁ? ያ ሰው የማይረሳው ቃል ማንበቡ ነው። ምን እንዳነበበ ግን ወዲያው ይረሳልና ቃሉን ሰምቶ በማያስተውለው ላይ ቃሉን ሰምቶ በማያሰላስለው ላይ ክፉ ይመጣና ቃሉን ይሰርቀዋል ወይንም ቃሉን ይወስድበታል። በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው ይላል። እና እግዚአብሔር አምላካችንን እናመሰግናለን። እንግዲህ ከዚህ ጋር እግዚአብሔር ቃል እየጀመረው ምክንያቱም ይሄ ቅድም እንዳልኳችሁ ካላነበበው ስታንዳርዱ ከፍ ያለ ነው። ካላነበበው አማኝ አንብቧል ግን እዚህ ጋር ነው የሚጀምረው ነገር የመጀመሪያው ደረጃ ላይ
ያለ ሰው ከዛኛው እጪ ያኛው ስላልተከተከሰ እናነሳው አራት ክፍሎች ናቸው። የመጀመሪያው ቃሉን ሰምቷል አንብቧል አድምጧል ግን አላስተዋለም ወይንም ስፍራ አልሰጠው። እግዚአብሔር ወይ ምን ትናገረኛል ብሎ እግዚአብሔር እንዲናገረው ሽቶና ቆፍሮ ጌታ የተናገረው ይዞ አልሄደም አላስተዋለም። ስለዚህ ጠላት መጥቶ በኋላ ስቶር ካደረገው ጋር አምጥቶ እንዳይጠቀምበት ምን ያደርጋል? ይወስድበት ይነጥቀዋል። እና ንግዜ ባይምሮአችን ጀርባ ውስጥ ወይ ይቀመጣል ማለት ነው። እሱ እንዳይሆንም ይመጣና ይነጥቀዋል። ስለዚህ እሱ የማፈራ ይሆናል ይላል። ሁለተኛው በጭንጫ ላይ የተዘራው ይህ ነው። ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በርሱ ስር የለው። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል ይላል። እና እዚህ ጋር የምታዩት ባህሪ በጭንጫ መሬት ላይ የተዘራው ቃሉን ሲሰማ በደስታ ነው የሚቀበለው። ተቀብሎታል፣ ገንዘቡ አድርጎታል፣ ወዲያው ነው ደግሞ አፕላይ ያደረገው በህይወቱ። አባቹ ገጥሟቹ ይሆናል። ድሮ አገር ቤት ይያለን እኔ ማልፈበታለሁ እንዲህ አይነቱ ነገር ለማደግም ካለን ጉጉት የተነሳ ነው። እንደዛ አይነት ሰዎች አሉና የሆነ ነገር ስንሰማ የሆነ ቦታ ላይ ቶሎ እናሰላስላታለን። ከዛ እንወስዳትና ምክንያቱም ጌታ ምን አስተማረን ዛሬ ሰሞኑ ምን ተማራችሁ ተገናኝተን ይሄን ነው የምንጠያየቀው። ሰዎች ልንጎበኝ ስንሄድ ጌታ አስተማረን እንከፋፈል ስለምንባባል ስቶሪ ያደረግናትን ነገር ቶሎ ነው እናወጣት። ቶሎ እናወጣና እንናገራው በደስታ ነው የምንቀበለው። ግን እንደዛ በደስታ የተቀበለውን ያክል የህይወት ብስለት ግን የለም። ለምንድን ነው ብትሉ ስር ሰደን አይደለም ያደግን ያለነው። ስር የሚሰድን ነገር ውስጥ አልገባን። ለብ ለብ የሆነውን ቶሎ ቶሎ የሆነውን ነው እንደውም ለመናገር ነው ምንወስደው። ጌታ ምን አስተማረኝ የሚለው ነገር ወደ ህይወታችን አስገብተ ነው ቆፍረ ነው እዛ የምንኖርበት ደረጃ ላይ አናደርሰው። ስለዚህ ይሄኛው ምን ብሎ ይናገራል? ለጊዜው ነው እንጂ በርሱ ስር የለው። በቃሉ ምክንያት መከራ ወይም ስደት ሆነ ጊዜ ወዲያው ይሰናከላል። መጀመሪያ ጌታ ምሳሌውን በተናገረ ጊዜ ይህንን ክፍል ሲናገረው ምን አለ? ሌላውን ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ ይላል። እና ፀሐይ ሲወጣበት ምን ሆነ? መጀመሪያ ጠወለገ። የመጀመሪያው ባህሪ መጠውለግ ነው። አስተውሳላችሁ በሉቃስ ወንጌል ምዕራፍ 24 ላይ የጌታ መነሳት ከተሰማ በኋላ ግን ጌታን ማለት የጌታን ሰቃዮች ወይ አይሁድን ከመፍራት የተነሳ ደቀመዛሙርቱ በር ዘግተው ይያለ ከነርሱም ሁለቱ ይላል። ሁለቱ ግን ብድግ አሉና መንገድ ጀመሩ ወደ ኤማሁስ ከኢየሩሳሌም 12 ምዕራፍ ርቀት ያለች መንደር ጉዞ ጀመሩ። ከኢየሩሳሌም ወጡ። ምናልባት እነዚህ ሰዎች በር መዝጋትና መቀመጥም አያዋጣም ያሉ ይሆናል። የሚሻለው መሸሽ ነው። እና ሲሸሹ ጌታ ኢየሱስ ክርስቶስ በመንገድ አገኛቸውና እንደዚህ እየጠወለጋችሁ ስትሄዱ ነው ያላቸው። እሱ እነሱን የገለጸበት ነገር ጠውልገዋል። ሲጠወልጉ የውሃ ጥማቱን አይመስለኝም ጌታ የሚናገረው፣ የረሃቡን ጉዳይ አይደለም። ህይወታቸው ግን ጠውልጓል። ሲያያቸው ጠውላጋ ናቸው። ከእውነት ወጥተዋል። ከተስፋ ወጥተዋል። ኢየሱስ ክርስቶስ 3 ዓመት ከ6 ወር ከደከመበት ነገር ወጥተዋል። ምን የሆነ ነበር? የጠወለገ ህይወት ነበራቸው። ቀጥሎ የሚሆነው ከመውጣው ነገር የሚቀጥለው ምን ታውቃላችሁ? መድረቅ ነው። ስር የለውምና ደረቀ ይላል። ከመጠውለቅ ቀጥሎ የሚመጣው ነገር መድረቅ ነው። መድረቅ ነው። እነዚህ ሰዎች ወደ መድረቅ ነው የሄዱ የነበረው። ወደ መድረቅ ነው የሄዱ የነበረው። ለምን ብትሉ ጣውልጋውልና በዚሁ ግን
በዚው ዘመን በዚው ሰዓት በዚው ቀን እነዚህ ሰዎች እየተወለጉ በሚሄዱበት ጊዜ አንድ ሰው ደሞ ነበር ስር የሰደደ ማለት ሌሎችም አሉ ግን በደንብ በስሙ የተጻፈልን ሰው መግደላዊት ማርያም መተባት በዮሐንስ ላይ ነው እናገኛት ሷ በዝባውናለች ነገሯን መጠበቋል እና በመከራው ጸንታ የቆመች መጽሐፍ ቅዱስ ይህንን ክፍል ሲናገር እነዚህ የተወለጉትን ለጊዜው ነው እንጂ ስር ስላልሰደዱ በቃሉ ምክንያት ስደት ወይም መከራ በመጣ ጊዜ ወዲያው ይሰናከላሉ። እና ያ ቀን በቃሉ ምክንያት ነው ስደትና መከራ የመጣው። ምን አይነት ቃል? ኢየሱስ መሲህ ነው። ኢየሱስ ብቻውን ክርስቶስ ነው። እርሱ የእግዚአብሔር ልጅ ነው። እግዚአብሔር ለሰው ልጆች ደህንነት የላከው እርሱን ነው ብሎ መቀበል፣ ማመን፣ መናገር ዋጋ ያስከፍላል። ተናጋሪውንም ሰቅለውታል። ስለዚህ የሱ ተከታዮች ጴጥሮስም ክዶ እንደነበረ አስተውሳላችሁ ሁሉም ተበትነው እንደገና ደግሞ ትንሳኤው ከሰማው በኋላ እንኳን ባለመነሳት በር ዘግተው ተደብቀው ቁጭ ብለዋል። ግን አንድ ስለ ሰደደ ሴት መግደላዊት ማርያም ያልተወለገች ሴት በቃሉ ምክንያት ስደትና መከራ የዛለ ተነስተው ይያል እየተሰደዱ እየተፈለጉ ይያል ያጩ ምክንያቱም የኢየሱስ ክርስቶስን ትምህርት ለማጥፋት ባይሁድ እኮ አካሄድ እሱን ብቻ አጥፍቶ አይቆምም። የሱን ትምህርት የሚያጥፋፉትን ሁሉ ማጥፋት ትንሳኤውን ከሸፈኑ በኋላ እንኳን እስከ መጨረሻው ድረስ ሊያጠፉ አሳደዋል። እስጢፋኖስ መገደል የዛ ውጤት፣ የጳውሎስ አሳዳጅነት የዛ ውጤት፣ የቤተ ክርስቲያን መበተንና መሰደድ የዛ ውጤት። እስከ መጨረሻው ያንን ትምህርት የሚናገሩትን አሳደዋቸዋል። ግን ያኔ ስር ሰደው ስላልነበረ መጠውለግ ህይወት ላይ ስለነበሩ እነዛም በር ዘግቷል። እነዛ ሁለቱ ደግሞ እየተወለጉ ይሄዱ ነበር። ቁልፉ ምንድነው ብትሉ ቃሉን ሰምተው ለጊዜው በደስታ የተቀበሉ ናቸው። በደስታ የተቀበሉ ሁሉ በደስታ ተቀበሏል። ከኢየሱስ ክርስቶስ ጋር የነበረውን ህይወት ደስ ብሏቸው ኢንጆይ ነው ያደረጉት እኮ ተአምራት ይያዩ ምልክት ይያዩ ሳይራቡ ሳይጠሙ ሰንበት እየሻሩ እንደልባቸው እነሱን የሚነካ የለም እነሱን የሚነጋግር ይናገር የለም ጌታ ዲፌንድ ያደረጋቸው ከፈሪሳውን ይያን እየተከራከረላቸው መልካም ነገር ይሆነላቸው ነው የኖሩት። በዛ ሁሉ መልካም ግን ስራ አልሰደዱ። እቺ ሴት ግን ስር ሰዳ ነበርና የመስደዷ ቁልፍ ምንድነው? የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ስለሷስ ምን ይላል የሚለውን ሳይ ሁለት ክፍል አየው። አንደኛ ሉቃስ 10 ላይ ቁጥር 18 ጀምሮ ስትመለከቱት ሉቃስ 10 ላይ ጌታ ኢየሱስ ክርስቶስ ወደ ቢታንያ መጣ ይላልና ወደ ማርታና ቢት እንደው ክፍሉ ቆም ይናገረው ማርታ ወደ ተባለች ሴት ነው የሚለው። ቤት መጣ። ቤቱ ባለቤቷ ማርታ ነች። ናርባት የቤቱ ባለቤት ቤቱ የተመዘገበው በሷ ነው ማለት ነው። ማርያም ጠገኛ ነች ወይም ደግሞ ለጊዜው መታመኑን የጀመረች ነች። አያችሁ ማርታ ወደምትባል ሴት ቤት ነው የሚለው በቢታንያ እና ማርያም የምትባል ደግሞ እት ነበረቻት ይላል። ማርታ በእንግድነት ተቀበለው ክፍሉን ታስተውስታላችሁ ጌታን ስታገለግለው ማርያም ግን ቃሉን ልትሰማ ፈልጋ በእግሩ ስር ተቀመጠች። ብዙ ነገር አለ በባላችን ስታው የኛ ባላ ይሁን ባል በመሰለ በነገራችን ላይ ይመሳሰላል ብዙ ነገር እና ትክክልም ስላልሆነ በባህሉ መሰረት ነው ማርታ ኮምፕሌን ያደረገችው። ጌታ ሆይ እኔ ብቻዬን ስደክም አንተ አይገድምን ራስን ቆይ ታይቀችው እቴን ለምድር እንድታግዘኝ የማትነግራት አቹ ያለ ይሉኝታ ላይ ተቀመጠችው። ምናልባት አንድ ሁለቴ ነይ እንጂ ብላት ይሆናል ወይ በመልከት ወይ በአይኗ ገረፍ አርጋ ነግራት ይሆናል። መቼም እንግዳው ፊት ያረገችው ነገር አለ ለእንግዳው ኮምፕሌን ከማድረጓ በፊት ወይም እንግዳው ጭምር የነገሩ ተባባሪ አድርጋ ከመውቀሷ በፊት ያ ሁሉ ግን ስላልሰራ ይሆናል። ግድ አይልም ለምንድን ነው የማትነግራት? ኢየሱስ ክርስቶስ የተናገረው ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወቂያለሽ የሚያስፈልገው ግን ጥቂት ወይንም አንድ ነው። ማርያም መልካምን ነገር መርጣለች። ከትንሳኤው እኮ የትንሳኤው ጊዜ እኮ ማርታን አናት ማርታን እኮ እኩል ለኩል ስትሄድናታን ከማርያም ጋር አላዛር ሲነሳ አይተናታል። እንደገና እንመጣበታለን ዮሐንስ ወንጌል ምዕራፍ 12 ላይ እናያታለን። ትንሳኤው ጋር ግን የት ሄደች ማርታ? ኢየሱስ ክርስቶስ እኮ የማርያም አምላክ ብቻ ነው።
ኢየሱስ ክርስቶስ የማርታ አምላክ እንደው ከተተኛነቱ ነገረዋለሁኝ። ዮሐንስ ወንጌል ምዕራፍ 12 ስትሄዱ አሁንም ያ ቤት የማርታ ቤት ወደዛ ቤት ነው እንግድነት ይሄደው። አሁን እኔ ቤት እንግዳ ቢመጣ ሌላም እንግዳ ቢመጣ ያቺ ኤ የሚባል እንግዳ ቢመጣ ቢ የሚባል እንግዳ ቢመጣና ኤ የሚባለውን እንግዳ ቢያገኘው ኤ ቤት መጣው አይደል? ኢሳይያስ ቤት መጣው ነው የሚለው። ምክንያቱም ኤም እንግዳ ነው ከሱ ቀድሞ መጣ እንጂ። ማርያም የራሷ ቤት ይኖራት ይችላል ማለት ነው። እና ዋናዋ ጌታ አድሬስ ያደረገ ቤቷ የሄደላት ሴት አልተጠቀመችበትም። የዘኪዮስ ነው ያለው። ወገኖች እንደቀላል እንዳናየው የዛሬው ዘመን እንደቀላል እንዳናየው የከዚህ በፊቱ እንደቀላል አይተነው ከነበረ ተጎርተናል። ቤተክርስቲያን ሳይዘጋ የእግዚአብሔርን በረከት የተቀበልንበት ስንገባ እንቀበላለን፣ በጸሎት ጊዜ እንቀበላለን፣ የተለያዩ አገልግሎቶችን ስናገለግል እንቀበላለን፣ በአምልኮ ጊዜ እንቀበላለን፣ ቃል ስንሰማ እንቀበላለን፣ ሻይ እየጠጣን ፌሎሺፕ ስናደርግ ያን ሁሉ በረከት እንቀበላለን፣ በመተቃቀፍ እንበቀላለን። ፎር ግራንትድ ወስተነው ከነበረ ያ ሁሉ ዛሬ ሌክዥሪ ሆነ። ቸርች ውስጥ እንኳን ስንሄድ ማስክ አድርገን እንዲህ አይነት ሰላምታ መራራቅ ምን ተብሎ ለምን ብትሉ ፎር ግራንትድ ወስደነው ከነበረ ተጎርተናል። አልወሰድነውና ጌታን እያደነቅን አንድ ቀን ይህ ነገር ይጠፋኮ ይችላል እያልን ተጠቅመንበት ከነበረ ግን ጌታ ይመስገን ዛሬ እንደከሰርን አይታል። ግን የዛሬውም ሌክዥሪ የሚሆንበት ቀን ሊመጣ ይችላል። አያችሁ? የዛሬውም እንኳን ስለዚህ ዛሬም እንኳን ያለውን ነገር እንጠቀምበት። ማርታ አቤቷ የመጣውን ጌታ አልተጠቀመችበትም። ስለዚህ ትንሳኤውን ጋር እናያትም ምንም ሌላ ታሪክ ላይ እናያትም ያቆማ ደሷ ታሪክ። ይቺ ሴት ግን ቁጭ ብላ አያችሁ ቃሉን ሰምታ አስተዋለች። ይሄ ነገር 11ኛው ምዕራፍ ላይ ዮሐንስ 11 ላይ አላዛርን ሲያስነሳ እንደገና አየች። 12ኛው ምዕራፍ ላይ አሁንም ወደ እነዚህ ሰዎች ቤት ሄደ። አላዛር ባለበት ጋብዘውት ነው ይላል። ተጋብዘው ገባ። ሲገባ አሁንም ምን ይላል መጽሐፍ ቅዱስ ሲናገር ማርታ ማርያም ልታስተናግደው ተፍ ተፍ ስትል ነበር። ክፍሉን ባነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 12 ከፋሲካን በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ይላል አሁንም እሷ ነች ቁንጯ ታገለግል ነበር። አላዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያም ደግሞ ሌላ ስራ ይዛለች። አይችሉ ሶስት ናቸው አይደል? እዛ ቤት ያሉት ወንድምና እህቶቹ ሶስቱም ያስፈልጋሉ። ምናልባት የምስጋና ጊዜ አዘጋጅቶ ይሆናል። አንድ ምዕራፍ ወደኋላ ስትሄዱ አላዛር ከሞት የተነሳበት እና ቤቱ የማርታ ነው። እንግዲህ ማርታ ምን ታደርግ ነበር? ታገለግል ነበር። አላዛር ደግሞ ጎኑ ቁጭ ብሎ ግብዣውን አብሮ ሊጋበዝ ሊበላና ሊጠጣ ቁጭ ብሎ ነበር። ማርያም ግን አገልግሎቱም ውስጥ የለችም፣ መጥቶ መቀመጥ ውስጥም የለችም። ምን አደረገች? ዋጋው የከበረ የአልባስጥሮስ ሽቶ ወሰደችና ክፍሉን አንብብላችሁ ዋጋው እጅግ የከበረ የጥሩ ናርዱ ሽቶ ንጥር ወስዳ እግሩን የጥሩ ናርዶ ሽታ ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች፣ ቤቱም ከናርዱ ሽቶ ሞላ ይላል። ጌታ ስሙ ይባረክ። በጣም ደስ የሚል ነገር ወገኖች፣ እቺ ሴት ያንን ዋጋው እጅግ ተብሎ እጅግ ብሎ የተነገሰለትን የከበረ ሽቱ ወስዳ የኢየሱስ ክርስቶስን እግር ቀባች። በቃ እሷ ጌታን አከበረችው፣ አመለከችው፣ ፍሬ አፈራ። ያ ደቀ መዛሙርቶች እኮ አንቀጠቀጣቸው። ዋጋው ተመኙት ወየው ብለው እዚህ ቦታ ላይ እንደውም ከደቀ መዛሙርቱም ይላል ከባቸው አንዳንዶቹ ከደቀ መዛሙርትም አንዱ አሳልፎ ሌላ ቦታ አንዳንዶቹ ላይ ሌሎችም ነበሩ። እዚያ ግን የስሞን ልጅ አስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለዶች ያልተሰጠ ስለምን? 300 ዲናር እኮ በጣም ብዙ ነው። አንድ ጊዜ ኢየሱስ ክርስቶስ የሚበላላችሁን አዝንላችኋለሁ ልመግባቸው ፈልጋለሁ እኮ ባለ ጊዜ የ200 ዲናር እንጀራ እንኳን ይሄ ህዝብ አይበቃ ወደ 10,000 ቢጠርስ ህዝብ አይበቃውም ብለው የገመቱለት 200 መቼም አይበቃውም ቢሉም የሚጠጋጋ ነው። ወይ ደግሞ የእነሱ ትልቁ ካፒታል ቀረጢታቸው ውስጥ ያለ 200 ዲናር ያለንን እንኳ ብናደርግ እኮ አይበቃቸው። የሚሻለው ልታሰናብታቸው 200 ዲናር ነው እሱ። እዚህ ጋ ግን እንዲህ አይነት የከበረ ብዙ ብር የሚያወጣ 300 ዲናር
ሆዳቸውን የሚያንቦጭብጨው ነገር ወስዳ ሰበረች እና የኢየሱስ ክርስቶስ እግር ላይ ደፋች፣ በፀጉሯም አበሰችው ይላል። ጌታ ስሙ ይባረክ። አያችሁ፣ ጌታ ከልቧ በመንፈስ እውነት የሆነ አምልኮ አመለከችው። ለምን? ይሄ አምልኮ እውነተኛ አምልኮ ነው። በነገራችን ላይ በቀደም ለታ ሰምተናል፣ ለእግዚአብሔርን ቃል ዝም ብሎ ይሄ ያልተለወጠ አምልኮ አይደለም። መምሰል፣ እግዚአብሔርን መምሰል ያለበት አምልኮ ነው ያመለከችው። የተለወጠ አምልኮ ነው ያመለከችው። እዛ ጋር በቃሉ ስር ሰዳ ተተክላ ስለነበረ እዚህ ጋር ሽቶም ሰብራ አምጥታ አመለከችው ጌታ። ውጤቱ ደግሞ በኋላ የምታዩት ሞቶም እንኳን አያችሁ። ሌላ ጊዜም ደግሞ እርግጠኛ ነኝ ያሽቶ እሷ ነች ባለሽቷ፣ እሷ ነች ያላትን ልትሰብር ለጌታ የማትሰስት ሴት ከሴቶቹ እኔ በቃ አምናለሁ። ባይጠቀስም እሷ ነች ሽቱ። አንደኛ ሽቱ ሊቀቡ ነው ሄዱ፣ ሁለተኛ ዋናውን የተጻፈች እሷ ነች፣ ፊት መሪው እሷ ነች ማለት ነው። ሀሳብ አመንጫዋ ምናልባት እሷ ነች። አምላካችን እግዚአብሔር ጻድቅ አምላክ ነው ወገኖች፣ ታሪኩ ሲጻፍ ጻድቅ አምላክ ነው። በእድሜ ብዛት አይደለም አንድ ሰው የሚያወጣው፣ በታዘዘው ልክ፣ በታመነው ልክ። እና መግደላዊት ማርያምም ሌሎች ሴቶችም አብረዋት ነበሩ። ሽቱ ልትቀባ እንደገና የቆመው ብቻ ሳይሆን የሞተውንም። ምክንያቱም የኢየሱስ ክርስቶስ ጌትነት፣ ታላቅነት፣ ውለታ ውስጧ ስር ሰዶ የገባው የቃሉ ጉልበት ቢሞትም አያስክዳትም። ቢሞት እነዛኝ እኮ የሚጠወልጉት ተነስቷል የሚባለውን ሰምተው ነው። አንዳንድ ሴቶች ደግሞ እንዲህ አይነት ወሬ አምጥተው አስደነቁን። አያችሁ፣ ይሄ በጠወለገ ህይወት ውስጥ ምን ቢዘራ በቃ አይገባም። በጠወለገ ህይወት ውስጥ ለምን የጠወለጉ ነበሩ? ትንሣኤው ተነግሯቸው ጭራሽ ያንን ነገር እንደ ጆክ አዩት። አስደነቁን፣ የሚገርም ነው። ግን ያስደነቃቸው ነገር እዛ አላስቀራቸው። ህይወት ተነግሯቸው እንኳን እየጠወለጉ ሄዱ ነበር። እቺ ሴት ሞት ተነግሯት ሞትን እያየች ሽቶ ልቀባ ሄደች። ይሄ ብቻ አይደለም እኮ ኢየሱስ ክርስቶስ አትክልተኛው መስሏት፣ ጌታ ወይ አንተ ወስደው እንደሆነ ስጠኝ። በጣም ልቤን የሚነካ ግፍን፣ እኔም ወስደዋል። ወዴት ነው የምትወስደው? አስገቢኝ። እንዴት አድርጋ ልትወስደው ግን ትወስድ ነበር። በቃ ትወስድ ነበር። እሷ ለጌታ ያላት ፍቅር የጨከነ ነው። ለምንድን ነው ብትሉ፣ ስር ሰዳ የታነጸች ሴት ነች። ማርያምን ልዩ ያደረጋት ማርታን እዛ ጋር የማናገኘው፣ ከሞት የተነሳውን አላዛርን የማናገኘው፣ አያችሁ፣ የታምር ብዛት አይደለም። ኮንፍራንስ እያደረግን ኮንፍራንስ አዘጋጆች ሆነን ጋብዘን ዋና ዋና ነገሮችን የማድረጋችን ብዛት አይደለም። ቃሉን ሰምተን ማስተዋላችን። እነዚህ ሁለተኞቹ እንግዲህ ቃሉን ሰምተው ያላስተዋሉ ነበሩ፣ ግን በደስታ የተቀበሉ። በደስታ ጌታን እኮ ያልተቀበሉ አልነበረም። ይሰቀል ይሰቀል ካሉት ውስጥ እኮ በደስታ የተቀበሉ ብዙዎች ነበሩ። ያ ሁሉ ሺህ ሕዝብ የት ሄደ? ያ ሁሉ ሁለት ጊዜ መገባችሁት የት ሄዱ? ባለ 5000 ወንዶች የት ሄዱ? ባለ 4000 ወንዶች የት ሄዱ? ሕፃናቶችና ሴቶች አልተቆጡም። ያ ሁሉ ሕዝብ የት ሄደ? የት ሄደ? ጌታን ማን ተከተለው? ረዛ ሩቅ ሰሜት መቼ ደቀ መዛሙርቱ ተከተሉ? እስከ መስቀል ድረስ እኮ የተከተሉት ጥቂት ደቀ መዛሙርቶች አይደሉም እንዴ? ጥቂት ሴቶች አይደሉም እንዴ የተከተሉት? ለምን ብትሉ በቃሉ ምክንያት መከራና ስደት መጥቶ ነበር። በቃሉ ምክንያት መከራና ስደት ሲመጣ የሚጸናው ስር ሰዶ የታነጸ ነው። ስር ሰዶ የታነጸ ሶስተኛው በሾግ መካከል የተዘራው ቁጥር 22 ነው። ይህ ቃሉን የሚሰማ የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል የማያፈራም ይሆናል ይላል። ይሄኛው አሁን ቃል የሚሰማ ነው። ሶስቱም የሚሰሙ ነበሩ። ይሄኛውም ልክ ከክርስቶስ ተንበርቱ ሁለቱም የሚሰሙች፣ ይሄኛውም ሶስተኛውም የሚሰማ ነው። ነገር ግን ይላል በሾም መካከል የተዘራ ቃል ነው። ነገር ግን የዚህ ዓለም ባለጠግነትና መታለል እንዲህ አይነቱ ሐሳብ ቃሉን ያንቀዋል፣ እንዳይበቅል ያደርገዋል። ምክንያቱም እኛን የሚመስለን በዚህ ስፍራ ላይ የእግዚአብሔር ቃል እንደ መልካም እርሻ እኮ እርሻ ነው። ያችሁ አንዳንዱ በእርሻው ዳር ነው የወደቀው መንገድ፣ አንዳንዱ ደግሞ ሻሎ በሆነ እርሻ ላይ ወደቀ ስር ባልሰደደና ባልታረሰ፣ አንዳንዱ ደግሞ በመልካም እርሻ ነው፣ ግን እርሻው ላይ ሌላም ዘር ተዘርቷል። ያችሁ ዘሌዋውያን 19 ቁጥር 19 የእግዚአብሔር ቃል የሚለው በእርሻ ላይ ሁለት አይነት ዘር አትዝራ ይላል። ሁለት አይነት ዘር አትዝራ። እቺም እግዚአብሔር አምላክ ስለ ሁለት አይነት ዘር ግድ ብሎት አይደለም። መሬቱ ምናልባት በጥናት መሬቱም ሊጎሰቁል ይችላል፣ አንዱ አንዱን ሊያንቀው ይችላል።
ነገር ግን የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ አግሪካልቸር ያስተማራቸው አይደለም። የእግዚአብሔር ሐሳብ ምስጢር አለ። ምክንያቱም ከሁለት ነገር የተሰራሉ ስማት እንደሰላላ ከተልባግርና ከበጠሩ የሚያከዝብት የሚቃል ቤተክርስቲያን ተካፍለና አንደኛው የሚወክለው ደም የፈሰሰበት ነው። አንደኛው የሚወክለው ከምድር የወጣን ብቻ። ስለዚህ ሁለት አይነት ሲል ደም የፈሰሰበትና ያልፈሰሰለት አያችሁ ድም ብሎ የሚከተለው ኢየሱስ ክርስቶስኮ ደምን ያፈሰሰው የዘላለምን ህይወት እንድናገኝ እንጂ ደምን ያፈሰሰው ባለጠጎች እንድንሆን አይደለም። በፍጹም እንዴ ኢየሱስ ክርስቶስ ለዛ አልመጣ። በምድር ላይ ዓለም ሁሉ በኃጢአት ተይዞ ዓለም ሁሉ ከኃጢአት በታች ወድቆ ዓለም ሁሉ በሞት ተይዞ ጌታ መጣ እንጂ ዓለም ሁሉ ደሃ ሆኖ ጌታ አልመጣ። በዓለማችን ብዙ ባለጠጎች ነበሩ ጌታ በመጣበት ዘመን። ስለዚህ ኃጢአተኞችን ወደ ንስሐ ሊጠራ እንጂ ድሆችን ወደ ብልጥግና ሊጠራ አልመጣ። በፍጹም ጌታ አልመጣ። እና ጌታ ኢየሱስ ክርስቶስ ደሙን ያፈሰሰው እንድንድን ነው እንጂ እንድንበለጽግ አይደለም። እውነት ነው እንድንበለጽግ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ሐሳብ ነው። ነገር ግን ቃሉ መጥቶ ከዛ የሚከተል እንጂ ሁለቱም አንድ እርሻ ላይ የሚዘራ አይደለም። አሁን በዚህ ዘመን በርግጥ ተገላጦ ሁለቱም ማለት ተውትና ፊተኛ ሆኖ የሚዘራው የብልጽግና ጉዳይ የደህንነት ጉዳይ ወደኋላ ነው። አንዳንድ ቤተክርስቲያኖች ሜጀራቸው አድርገው ያያዙት ይከናወንላል፣ ትበለጽጋለ፣ ትሰፋለ፣ አንደም የኢየሱስ ክርስቶስን የትንሳኤውንና የሞቱን ጉልበት ሳይናገሩ ስለመዳን ሳይናገሩ ሰውን ባየር ላይ በተስፋ አንሳፈውት ከድነቱ የማይወጣው የማይሰራ ነገር ነግረውት እልቅ እነሱ በልጽገው በመጽዋት ይለቁታል። ይሄ ማለት ምንድነው? እንዲህ አይነቱ ይሄ ልዩ ወንጌል ከሰማይ ያልመጣ ወንጌል ወንጌል አንድና አንድ የምስራች ደግሞ ለሰው ልጅ ደህንነት መጣ። ደህንነቱ ሰላም አለ፣ ደህንነቱ እረፍት አለ፣ ደህንነቱ ብልጽግና አለ። ግን የመጣው ደህንነት እንጂ ብልጽግና አይደለም። ኢየሱስ ክርስቶስ የሞተው ለደህንነታችን ነው። እና እዚህ ውስጥ አስቀድሞ የተዘራ ሌላ ዘር አለ። ብዙ ሰው ወገኖቼ እንደው እዚህ ውስጥ ሊኖር እንችላለን፣ እራሳችንን ፈትሽ በዛ ጌታን እኮ የሚያመልከው እስካደረገለት ድረስ ብቻ። ብዙ ሰው ጌታን የሚወደው እስካደረገለት ብቻ። ጌታን እንደሚገባ የሚያመልከው የሚፈልገው የሚያመሰግነው ፈታ ብሎ ለልቡ የጌታን መለኮት የጌታን ታላቅነት የሚመሰክረው እኮ እስከተደረገለት ድረስ ብቻ። ያልሆነለት ጊዜ እኮ ያቆርፋል። ያልሆነለት ጊዜ እኮ ልቡ ልክክ ብሎ ጌታን አያመልክም፣ ይልቁንም በተቃራኒው ያማርራል። የሆነልንም ጊዜ ያልሆነልንም ጊዜ እግዚአብሔር አምላክ ጌታ ወደታችም አይወርድም ወደ ላይም አይሄድም። ምክንያቱም ሌላ ላይ የለው ሄዶ ጨርሷል። ጌታ የመጨረሻው ከፍታ የተባለው ከፍታ ላይ ነው። ጌታ ያለ ከሱ በላይ ከፍታ የለም። አምላካችን በከፍታ ላይ ነው ያለ። ሁሉ ከእግሮቹ በታች ነው፣ ሁሉ በዝቅታ ነው ያለ። ስለዚህ ይሄኛው ቃሉን የሚሰማ ነገር ግን አስቀድሞ የተዘራ ዘር አለ። አስቀድሞ ጌታ በተናገረው ምሳሌ ላይ ስለተው አስቀድሞ የተዘራው እሾሁ ነው። እሾህ ባለበት ዘር ተዘራ ነው። እሾህ ባለበት እርሻ ነው። እሾሁ ነበር ኦሬዲ። መነቀል ነበረበት፣ መውጣት ነበረበት፣ ያስሜት መጥፋት ነበረበት። ዛሬም ወንጌል ሊያበለጽገን ነው ብቻ ብለን የምናስብ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ሰው ነግዶ መበልጸግ ይችላል። ሰው ሰርቆ መበልጸግ ይችላል። አጭበርብሮ መበልጸግ ይችላል። ነግዶም ሰርቆም አጭበርብሮም ግን መንግስተ ሰማያት መግባት አይችልም። ሰው ረዝም ብሎ ቁጭ ብሎ በጨዋነትም ኖሮ መንግስተ ሰማያት መግባት አይችልም። በተዘጋ ቤት ወይም ገዳም ቁጭ ብሎ መንግስተ ሰማያት መግባት አይችልም። መንግስተ ሰማያት እንዲገባ ከበግ ጸጉር የተሰራ ልብስ መልበስ አለበት፣ ደም ሊፈስለት ይገባል። አያችሁ፣ እግዚአብሔር አምላክ በኤደን ገነት ያንን ቁርበት አለበሳቸው፣ ከበግ ጸጉር የተሰራ ልብስ ማለት ነው። ጌታ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን ለእኛ ታርዶልን ያንን አለበሰ። ጌታ ስሙ ይባረክ። ስለዚህ ይሄኛው መብቀል እንኳን ሲጀምር ቃሉ ይላል አነቀው፣ አላስኬዳ ነው፣ ሊያፈራ አልቻለም። ሊሰጥ ሲል የሚጎትተው ድሎት አለ። ሊሰጥ ሲል የሚጎትተው ብልጽግና አለ። ሊሰጥ ሲል የሚጎትተው አለመሰጠት በህይወቱ የሚያመጣው ነገር አለ። ስለዚህ ቢያድግም ያ ነገር ያንቀዋል። አያፈራ ማለት አያፈራ። በእርሻችን ላይ ሁለት አይነት ዘር አንዝራ። ደህንነት ዘር ነው ከዘር የመጣው፣ ምክንያቱም ለዘላለም በሚኖር ከማይጠፋ ከሕያው እግዚአብሔር ቃል ተወልዳችኋል ይለናልና። ብልጽግናው ግን ጌታ ኢየሱስ ክርስቶስ እንደተናገረ የሚከተል ነው፣ ይከተላችኋል ያለው። ስለዚህ እሱ ዘር አይደለም፣ የሚከተል ነው። ዘሩ ተዘርቶ ማፍራት ሲጀምር ሌላው አጃቢ ሆኖ የሚመጣ ተጨማሪ
አያችሁ፣ ጸንቶ የሚቀረው ደግሞ ይሄኛው ያኛው ይሄዳል። መንግስተ ሰማያት እኮ የሚገባው የዳኑ ማንነታችን እግዚአብሔር የሰጠን ብልጽግና መንግስተ ሰማያት አይደለም። እራሱ እግዚአብሔር የሰጠን ብልጽግና ለሰለሞን የሰጠው ብልጽግና መንግስተ ሰማያት አልሄደም። ለሰለሞን የሰጠው ህይወት ነው የሚሄደው። የመጨረሻውና አራተኛው በመልካም መሬት የተዘራው ይህ ቃሉ ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም መቶ አንዱም ስልሳ አንዱም ሰላሳ ያደርጋል ይላል። በመልካም መሬት ላይ የተዘራው ጌታ ስሙ ይባረክ። መሬቱ ራሱ መልካም ብሎ ጠርቶታል። መልካም መሬት። ይሄ መልካም መሬት መንገድ ዳር አይደለም። ይሄ መልካም መሬት ጭንጫ አይደለም። ይሄ መልካም መሬት አስቀድሞ የተተከሉ ተክሎችና ዘሮች ከነበሩ የተነቀለለት ነው። በደንብ የተጎለጎለው ጉልጓሉ የሚባል ታውቃላችሁ? እርሻ ስለ እርሻ ጉልጓሎ እና አረም ይለያያል። ጉልጓሎ ከታረሰ በኋላ እርሻው ላይ ከዚህ በፊት የነበሩ ስራ ስሮች ቢኖሩ ምኖች እነሱም ከአፈሩ እየለዩ እያራገፉ አፈሩ ስለሚጠቅም ለመልካም እርሻ አፈሩ መልካም እርሻ ላይ እየጣሉ ያንን የሚጥሉ የሚወረውሩበት ነው። ጉልጓሎ ማለት ያ አረም አይደለም። እንደዛም ተጎልጉሎ እንኳን አረም ይመጣላል። እንደዛም ተጎልጉሎ ያልተጎለጎለ መሬት ዋናውን ዘር የሚያንቅ አረም ነው። ምክንያቱም ከዘሩ በፊት የበቀለ ነገር አለበት ማለት ነው። ያችሁ ሲታረስ የነበረው ሳር ይፈነቃቀላል። በጉልጓሎ ካልወሰዳችሁ ስቲል ተሰክቶ የቆመው ሳሩ ቢፈነቀልም አፈር ላይ ስለሆነ ዝናብ ሲመጣለት ማደጉን ይቀጥላል። እንግዲህ እሱ አዲሱን ዘር ለወር ይቀድመዋል በማደግ በመውጣት ታላቁ እና ያንቁ። ስለዚህ ጉልጓሎ የተደረገለት መልካም እርሻ ማለት የተጎለጎለ ጉልጓሎ ዋጋ ያስከፍላል። ጉልጓሎ ከስሩ መመንጨቅ ነው። ከታረሰ በኋላ ጉልጓሎ በቃ ከውስጥ ነቅሎ ማውጣት። እንደዛ አድርጎ የጣለውና ያጠራ ነው መልካም እርሻ ከሆነ እሱ ቃሉን ሰምቶ የሚያስተውል ነው። ወደ መጀመሪያው ነው የሄደው። የመጀመሪያው ቃሉን ሰምቶ የማያስተውል ነው። የመጨረሻው ቃሉን ሰምቶ የሚያስተውል ነው። ሁለቱ ተቃራኒዎች ናቸው። ቃሉን ሰምቶ የሚያስተውለው እሱ ብዙ ፍሬ ያፈራል። መቶ ስልሳ ሰላሳ ይፈራል። እግዚአብሔር አምላካችንን እናመሰግናለን። ግኖች እግዚአብሔር መንፈስ ዛሬ የሚናገረን ይሄ አሁን የምንኖርበት ህይወት ነው። ለነገ የሚሆን ትንቢት አይደለም። አሁን ያለንበት ህይወት ነው። እኔና እናንተ በዚህ በአራት ውስጥ ነው ያለ ነው። ከአራት ውጭ እንዳልኳቸው የመጀመሪያ ይሆናል ማለት ሊኖር ይችላል። በፍጹም ግን መገኘት የለበትም እንደዚ አይነት ነገር። የእግዚአብሔር ሰው የእግዚአብሔርን ቃል ሊያነብ ይገባል። የእግዚአብሔር ቀው ምን ቢዝ እንኳ ብትሆኑ ኦዲዮ አለ እኮ አሁን የሚሰማ በሞባይላችን ላይ ሁሉ እሱን መስማት ይቻላል። መኪና ውስጥ ቁጭ ብለን መስማት ይቻላል። መንገድ ላይ ስንሄድ መስማት ይቻላል። ጋደን ብለን መስማት ይቻላል። በቃ እረፍት ሰዓት ላይ እንኳ ቢዚ ብንሆነ እና ያንን አይኑ የማይሰማ ግን የሰማን ሆነን የማናስተውላል ነው በደስታ ተቀብለን ነገር ግን ስር ያልሰደድና ነው። ስር እንስደድ። ቃሉ ወደ ውስጥ ስናስገባው ስር ስንሰድድ እንታነጻለን። ስር ሰደን እንደሆነ ነው የሚናገረው ቆላሳስ 2 7 ላይ እንደ ተማራችሁ ነው። እንደ ተማርን በሃይማኖት የሚያጽናን ስር ሰደን ስናድግ ነው። ስር ወደ ታች ስንሰደድ። ሶስተኛ እሾክ ካለ እናውጣው። እሾኩ ብልጽግና ብቻ አይደለም ወገኖቼ፣ ሌሎችም አሉ እሾኮች በህይወታችሁ ውስጥ ከቃሉ እኩል ሊያድጉ የሚፈልጉ ቃሉ የሚገዳደሩበት በቃል ማደጋችን መለወጣችን የሚገዳደሩ ማናቸውም ነገር አብሬ ልደግ አብሬ ከፍ ልበል መንትያ ሆኜ ልጓዝ አብሬ ከዚህኛ ውሃ የትሸር እያደረጉ ልኑር የሚል ካለ እሱ እሾክ ነው ማለት ነው። እሱ አንድ ቀን ዘመኑ ይዋገዋል። ይባረው አብርሃም ሳራ ከሞተች በኋላ ኬጡራ የምትባል ሴት አግብቶ 6 ልጆችን ወለደ። እስማኤልን አስቀድሞ ሄዷል። እስማኤል ከግብፅ ምድር እናቱ ሚስት ወስዳለት አግብቶ እየኖረ ነው። ግን አብርሃም ከዛ በኋላ 6 ልጆች ወለደ እና ምን ያል መጽሐፍ ቅዱስ ከመሞቱ በፊት ይላል ልጁን ይስሐቅ እንዳያስቸግሩት፣ ሌላ ጊዜ እንዳያስቸግሩት ስጦታ ሰጥቶ ወደ ሩቅ ወደ ምስራቅ ሀገር ሸኛቸው፣ ወደ ሩቅ ላካቸው። ይስሐቅ ጋር እንዳይገናኙ ወንድምና ወንድም አይደሉም እንዴ? ናቸው። ይሄ ግን የተስፋ ልጅ ነው። እነዛ የተስፋ አይደሉም። በምድር ዘመናችን የእግዚአብሔርም ነገር ያስፈልገናል። የሚከተሉ ሌላው ነገር ያስፈልገናል። ሁለቱ ወንድማማችነት ያላቸው ሊሆን ይችላል። ከሰማይ የመጡ ሊሆን ይችላል። ህይወቱም ከሰማይ የመጣው በረከቱም ከሰማይ መጥቶ ሊሆን ይችላል። ግን ጎን ለጎን እኩል እንዲሄድ መፍቀድ የለብንም። ፊትና ኋላ ነው መከተል ያለበት። ጎን ለጎን እሄዳለሁ ካለ ሩቅ ሀገር ማስቀመጥ አለብን። ሀብታችንን እናጥፋ እያልኳቸዋል። ከልባችን ግን መራቅ አለበት። ባለጸጋም ያል ምንም እንደሌለው ራሱ ይጠር እንደሚል እግዚአብሔር ቃል ምንም እንደሌለን ራሳችንን እያስቆጠርን ያለ ግን ይሄ ነው።
ያለኝ የእግዚአብሔር ቃል የምመካው በዚህ ነው። ቅድም የነበርኩት የተናገርኳቸው መጽሐፍ ክፍል ላይ ባለጸጋ በብልጽግናው አይመካም ነው። ነገር ግን የሚመካ ሁሉን የሚያደርግ እግዚአብሔር መሆኑ፣ ምሕረት ከሱ ነው፣ ጽድቅ ከሱ ነው፣ ፍርድ ከሱ ነው። ይህንን የማደርግ እኔ መሆኔ በማወቁና አሁን ምን ይላል በማስተዋሉ በዚህ ይመካ። እውቀት ብቻ ማበቅ ያለ ማስተዋል ያስፈልጋል። ይህንን ስናስተውል ጎን ለጎን ያለውን አብሮ የሚያድገው ነገር ሁሉ እንነቅለዋለን። ልክ አብርሃም እንዳደረገ ወደ ሩቅ አገር ስጦታ እየሰጠ ላካቸው ልጁ ይስሐቅን እንዳስችል በህይወቱ እያለ። ዛሬ መንፈሳዊ ህይወታችን የተዘራብንን ቃል የሚያስቸግሩ ነገሮች አሉ ወገኖች። በቃ በሱ ተቀብለን ከዚህ በኋላ ብለን ወስነ ደግሞ ይመጡና የሚያውቁ አስቀድሞ ተሰሪተ የበቀሩ ነገሮች ያልነቀላቸው እላያቸው ላይ እየዘራ እላያቸው ላይ ብንዘራ፣ ደጋግመን ብንዘራ፣ በኮንፈረንስ ብንዘራ፣ በጾም ጸሎት ብንዘራ ካልተነቀለ ጥቅም የለውም። በኮንፈረንስ በጾም ጸሎት በተለያየ ነገር መጀመሪያ ያንን መንቀል ይሻላል። አቸው ከዛ በኋላ ቤት የሚሰራ ሰው አስተካክሎ አይደል የመጀመሪያ መሬቱን የሚያስተካክለው አይደል? አንድ ነገር ስናደርገው አስተካክለን ነው። በጎረባበጠ ባልጸዳ ነገር ላይ ማን ያስቀምጣል መሰረቱ? ምክንያቱም ለፍቶ መና ነው የሚሆነው። ነገ ያልጠራ ነገር፣ የተንጋደደ ነገር ወይ የሚወድቅ ነገር ነው። ልክ እንደዛው በህይወታችን አብሬ ልደግ የሚለውን ነገር እናስወጣው። ይኖራል ብዙ ነገር በህይወታችን ሄዶ ሄዶ ቃሉ ምንም አለ ችግር የለውም ብለ ደስ ብሎ ግን አላሳለፍ የሚለው ቃሉ መጥቶ ልለፍ ሲል ይጋጫል አብሮ ሄዶ። ስለዚህ ዋጋ መክፈል ስለማንፈልግ እዚህ ጋር ይይዝብናል እና አናቅም። በቃ እናድግም ቁጭ እንላለን። እዛ በቃ ወስነን አልጠፋንም አላደግንምም ማትም ብለን ቁጭ ብለን የቀነጨረ ነገር እናድጋለን ማለት ምን የሌለው ፍሬ የሌለው ብላለን። ቃሉ ሰምተን ስናስተውል ከዚህ ሁሉ ነገር ነፃ ስንሆን 160 30 እናፈራለን። ጌታ ይባርካችሁ። እንጸልያለን።